ኮንፊደንሱ ህብረቱ ነው። ለዚህ ነው ከኤልያስ ከእምነቱ ይልቅ ህብረቱ ይበልጣል። ታውቃላችሁ? ህብረቱ ይበልጣል። ለምን ሲባል እምነቱ እንዳትሉ መጽሐፍ ሲናገር ኤልያስ እንደኛ ሰው ነበር ይላል። ዝናብ እንዳይዘንብ አጥብቆ ጸለየ ብሎ አጥብቆ የጸለየበትን መንገድ ስትመለከቱ 7 ጊዜ ነው የሚለው። 7 ጊዜ ብላቴናውን አመላለሰ። ስለዚህ ከእምነቱ ይልቅ ያለው ኢንቲሜሲ ጥብቅ ማለት ያ ነው በጣም የሚጎላው። ያ ነው የሚጎላው። ለዚህ ነው ስሚዝ ጉርሶር ሲናገር እንደዚህ አለ። ስሚዝ ምን አለ? እግዚአብሔር አለ ከሱ ጋር ከተጣበቅካል ከተጣበቅ አንድ ሰው ከሚሊየን ሰው ሊበልጥበት ይችላል። እግዚአብሔር አንድ ሰው ባይዘው ታውቃላችሁ። ለኤልያስ ያፍ ቃል ብሎ እስራኤል በሙሉ እንደተራበ ታውቃላችሁ። 3 አመት ተኩል ያዘጋው ኤልያስ እኮ ነው ሰማይን። አንድ ግለሰብ ኤልያስ የሚባል 3 አመት ተኩል አዘጋ ሰማይ አዘግቶ አገር ያስርባል። አገር ያስርባል። ለምን ሲባል አገሩ በጣዖት ተይዟል። ጣዖት ነው የሚያመልኩት። ኤልዛቤል አለች። እነኚህ ሰዎች ባዖልን እያመለኩ ጣዖት እያመለኩ እስራኤል ሁሉ ከእግዚአብሔር ፊት ፊቱን ዞር አድርጎ እንዲማ አንቀጥላትም አለ። አንቀጥ እኔ የእግዚአብሔር ሰው ከሆንኩ If I'm a man of God, እኔ ባለውበት ጊዜ ይሄ አይሰራም አለ። I must shut down the heavens. ሰማያት መዘጋት አለባቸዋል። ኢየሱስ ጌታ ነው። አንዳንድ ሰው ያለው ስፒሪቹዋል ኢንቲሜሲ ሰማያን ለማዘጋት ራሱ እግዚአብሔር ኦኬ ይላል። ይዘጋል፣ ችግር የለም ይዘጋል። Who cares? 3 ሚሊዮን ህዝብ I don't care. አንተ ካልክ ችግር የለውም። ኢየሱስ ጌታ ነው። አጠገብ ላለው ሰማይ ላይ ሁሉ ሰው እኩል አይደለም በለው። ነገረው እንዳይመስል በለው። ነገረው እኩል አይደለም። አንዳንድ ሰው 40 ቀን ሁሉ ጸልዮ ምንም ላይፈጠር ይችላል። አንድ ሰው መጥቶ ኢን ጂሰስ ኔም ተከፍቷል ሲል ይከፈታል። ምን ስለሆነ ነው? አንተ 40 ቀን ጮኸ አልፈወስ ያለ ጉዳይ መጥቶ ሲምፕሊ ተፈቷል ምናምን ብሎ በአንድ ቃል ተፈቷል ብሎ ከተፈታለት there is difference ማለት ነው። ዲፍረንሱ ግን ሌላ ነገር አለ። ኢንቲሜሲ ከዚህ ቀን ጀምሮ በጌታ በኢየሱስ ይህ ጸጋ በላችሁ ላይ ይገባባችኋል። አሜን። የማያቋርጥ ኢንቲሜሲ፣ የማያቋርጥ ህብረት፣ fellowship። ኢየሱስ ጌታ ነው። የማያቋርጥ በአንድ ሰው ምክንያት፣ አንድ ሰው በመዘግየቱ ምክንያት እስራኤል ኤክስትራ 30 ዓመት እንደተቀጣ ታውቃላችሁ። ለአብርሃም እኮ እግዚአብሔር የነገረው ዘርህ በባዕድ ምድር 400 ዓመት ባሪያ ይሆናል ያለው እንጂ 430 ዓመት ባሪያ ይሆናል አለ። 400 ዓመት። ነገር ግን ሙሴ ብድግ ብሎ በገዛ ኃይሉ ነፃ ሊያወጣ ሲፈልግ ኖ በዚህ አይነቱ አይሆንም አለ። ስለዚህ እሱን ለማሰልጠን ኤክስትራ 40 ዓመት ምድረ በዳ መሄድ ነበረበት። ያ ነው 30 ዓመቷን የፈጀው እሱን ለማሰልጠን ምድረ በዳ። ምድረ በዳ በነበረው ኢንቲሜሲ ታይም አሰልጥኖ ሲጨርስ ነው የመለሰው። አሰልጥኖ ጨርሶ ከዛ በኋላ ኢየሱስ ጌታ ነው። በዛ 30 ዓመት ስንት ሰው ተገደለ? በዛ 30 ዓመት ስንት ሰው ተሰቃየ? በዛ 30 ዓመት ስንት ሰው ታረደ? በግብፃውያን በአንድ ሙሴ ምክንያት። እዚህ ምድር ያለው ምናልባት ለአገር ነፃነት ሊሆን ይችላል፣ ለከተማ ነፃነት ሊሆን ይችላል። እዚህ ያለው አንተ ጀስ ለመኖር ያህል የምትኖር ከመሰለ ተሳስተሃል። አንተን ለማሰልጠን ጌታ እንደገና ጊዜ እየፈለገ ሊሆን ይችላል፣ ከእሱ ጋር ታይም እንዲኖር። ሃሌሉያ። ሰውየው ምድረ በዳ ላይ ሰልጥኖ ሲመጣ ነው የራሱን ብቃት ጥሎ የመጣ።
የራሱን ኃይል ጥሎ ይመጣ የራሱን ችሎታ ጥሎ ይመጣ በስፒሪት ላይ መደገፍ ይጀምረው በመንፈስ ላይ ታምኖ መስራት ይጀምረው ሃሌሉያ ታውቃላችሁ እንዴ የገባቸው ሰዎች ለአንድ ጉዳይ እግዚአብሔርን ሳይማክሩ አይንከሳቀሱ ዳዊት ራይታቸው ካሰል ሰው ጋር ለመግጠም እግዚአብሔርን ይጠይቃል ለዋጋ ለዋጋ ይላል እግዚአብሔር ካሰል ሰው ጋር ለመግጠም እግዚአብሔር ነው ካለ አይዋጋ ሂድ ካለው ነው የሚዋጋው ሃሌሉያ እሱን ሰምተ መንቀሳቀስ እሱን ሰምተ መውጣት በህይወት ሞር ኢንክሪዝ ያረክ ስትሄድ እያንዳንዷ ነገር ላይ ያወራል ይነግራል ምን ማውራት እንዳለብህ ይነግራል የት መሄድ እንዳለብህ የት አለመሄድ እንዳለብህ ይነግራል ኢየሱስ ጌታ ነው ምልክት ይሰጣል በእያንዳንዱ ጉዳይ ላይ ወዳጄ born again ማድረግ ብቻ አይበቃም እሱ ይፈልጋል ከሱ ጋር የተጠበቀ ፌሎሺፕ እንዲኖር የተጠበቀ ህብረት እንዲኖር ሃሌሉያ ኢየሱስ ጌታ ነው የተጠበቀ ህብረት እንዲኖርሽ ከሱ ጋር ሄኖክ ሞትን እንዳይ በእምነት ተወሰደ ሃሌሉያ ሟች የሆነ ሰውዬ ሳይሞት ተወሰደ ሰው በኃጢአት በወደቀበት ጊዜ እኛ እኮ ረዲ ኃጢአት በተሰበረበት ጊዜ አይደል በዛ ጊዜ ነው ያለ ነው በመስቀል ላይ ኢየሱስ ድል ነስቶት በዛ ጊዜ ኦ ጋድ አይናችሁ ይከፈት አይናችሁ ይብራ አይናችሁ ይብራ ወዳጄ መጮህ አለብህ ከሱ ጋር ለሚሆነ ብረት ታውቃላችሁ እግዚአብሔር ሲጠራ ሙሴን በጣም ይገርመኛል ያ ሽማግሌ የሆነ ሰውዬ 6800 ጫማ ተራራ 6800 ከእግዚአብሔር ጋር ፌሎሺፕ እግዚአብሔር ለምን ያለበት ድረስ አይመጣም ያን ሽማግሌ ሰውዬ ምን አስደከመው ምን አስደከመው ለምን እንትን አይልም እዛው ያለበት ድረስ መጡ ኖ ምን ያህል ሬዲነት ተጠምታል ያንን የሚያህል ተራራ ለመውጣት እኮ መዘጋጀት ማለት ምን ያህል ተጠምታል የሚለውን ነው የሚያሳየው ያለ እርሱ ላለመኖር ምን ያህል ወስናል ለዛውም ከወጣ በኋላ እንኳን ለሽማግሌ ለወጣት ራሱ እኮ ተራራ እንዴት እንደሚከብር ታውቃላችሁ አይደል ወጣቱ ነው ራሱ ስትራፖ በስትራፖ ነው የምትሆነው ወጥቶ መጽሐፍ ሲናገር እግዚአብሔር እስኪጠራው ድረስ ከደመናው 6 ቀን ሙሉ እዛች ጋር ቁጭ ብሎ ይጠብቀዋል እግዚአብሔርን 6 ቀን ከ6 ቀን በኋላ ወደዚህ ተራራ ውጣ ይለዋል we are so busy 30 ደቂቃ ራሱ ጸልየን ይጨንቀናል 10 ነው ሰዓታችን ምንና እንኳን 6 ቀን መጠበቅ ለዛውም እንኳን ተራራ መውጣት ቶሎ አይጨርስም እንዴላለን አረ በጌታ በኢየሱስ ስፒሪቹዋል ራብ ይግባባችሁ መንፈሳዊ ራብ ይግባባችሁ ኢየሱስ ጌታ ነው ኢሮንግ ስፒሪት ነው ሪቫይቫል ሊመጣ ነው ሻካባ ሄይ ሻናማ ጋዳጋባ ሪቫይቫል ሰዓት ከዛ በኋላ ስትሄድ ተከታታይ ፊልም ቃና እዚ ሪቫይቫል ብለ ሄደ ቃና መትከተል ከሆነ ሰው በሰው መትከተል ከሆነ እንዴት ነው የሚከተለው እንዴት ነው ሪቫይቫል የሚነሳው አጠገብላለሁ ሪቫይቫል ፉከራ አይደለም ብለው ኢንቲሜሲ ነው ብለው ፉከራ አይደለም ሪቫይቫል ሪቫይቫል ሚል ጩኸት አይደለም ከሱ ጋር የሚሆን ፐርሰናል ፌሎሺፕ ዱ ዩ ሃቭ አ ታይም ጊዜ አለ ከሱ ጋር ጊዜ አለሽ ወይ አለ ወይ ጊዜ ኢየሱስ ጌታ ነው ጊዜ አለ ወይ ያኮ ታይም የለንም
ኢየሱስ ቀኑን ሙሉ አገልግሎ ለምን እንደው ተራራውቶ ሚጸልየው ተራራውቶ ለምን ቤቱ አይጸልይ? ምክንያቱም ለመጮም የምንቸው ተራራ ነው። ሄዶ ተራራ ላይ ይጮሃል። ለዚህ ነው መጽሐፍ ዕብራውያን ላይ ጳውሎስ ሲናገር እንደዚህ አለ። በስጋ ወራት አለ 5 ላይ ዕብራውያን ቁጥር 6 ላይ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ልመናና ምልጃን አቀረበ። ኢየሱስ ሲጸልይ ይጮ ነበር። ቤቱ ስለመጮ አይመችም፣ ጎረቤት ትረብሻለ። ስለዚህ ተራራ ላይ መሄዳለን። He must go. ሄዶ ይጮዋል። ኢየሱስ እዛ ይጮዋል። ምንድነው የሚያስጮው? ከብርቱ ጩኸት ብቻ አለም፣ ከእንባ ጋር። እኛ እኮ እንባ ማንባት ራሱ የቀረ ፋሽን ነው፣ ሃይማኖተኝነት ነው። አይደለም እንዴ? ኢየሱስ ከእንባ ጋር። እዛም እኮ ሲምፕል አይደለም፣ ስፒሪቹዋል ኢንካውንተር ባለበት ባይዘ ላሳያችሁ ብሎ ነው። ሶስቱን ይዟቸው ሄደ። ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው እስቲ ስጸልይ ምን እንደሚፈጠር ይሁኑ ነው። እስቲ ጸሎት ዝም ብሎ እንዳልሆነ እንድትረዱ ነው። እስቲ አንዴ ላሳያችሁ ብሎ ፕራክቲካል ላሳያችሁ ብሎ ሄዶ ሲጸልይ መጽሐፍ ሲናገር ልብሱ እያዩ ተቀየረ ይላል። ደመና መጣ ይላል። ሙሴ መጣ፣ ኤልያስ መጣ፣ ህግም ነቢያትም ሊመሰክርለት ማለት ነው መጣ። ያ ብቻ አይደለም፣ አብ መጣ። አብ እና ሲጨርስ የነገራቸው ነገር ለማንም እንዳታወሩ ኬፕ ሳይለንት። የሚገርማችሁ ኢየሱስ እስኪነሳ ድረስ ዘጠኙ አያውቁም። የሚያውቁት ሶስቱ ብቻ ናቸው። ይህንን ኢንካውንተር ማንም ሶስቱ ብቻ ናቸው የሚያውቁት። ኢየሱስ ከሙታን ሲነሳ ነው ሌሎቹ ያወቁት። የሰው ልጅ ከሙታን እስኪነሳ ለማንም እንዳትነግሩ ብሎ እኛ ብንኖር እስካሁን ለፍልፈን ጨርሰናል። ጌታ ኢየሱስ እንደዚህ አይነት መገለጥ ውስጥ ሁሉ እያለ ለማንም አታወሩ ነው የሚለው። አጠገብ ላለው እየጠለክ መግባት ይሆንልህ በለ። አሜን። እየጠለክ ሞር ወደ ደብስ ውስጥ እየገባ መሄድ አለብህ። አይኖች ይብሩ። ሰይጣን አንዱ የያዘ ጣዖት ቢዚ ነኝ የሚል ጣዖት ነው። ጭንቅላትህን የያዘው ቢዚ ነኝ በሚል ኢየሱስ ቀን ሙሉ ይህን ሁሉ ሀገር እየዞረ አገልግሎ እንደገና ማታ ይቀጥላል ጸሎት። ሴጣን ግን አእምሮውን በደንብ አድርጎ ያሳምነዋል። ቀን ሙሉ ደክመሻል፣ ቀን ሙሉ ደክመሃል፣ እንዴት ትችላለህ ይላል። እንዴት አትችልም? አጠገብ ላለው ሰውነትህ ለማዳ ነው በለው፣ ንገረው። ይለምዳል በለው፣ ይለምዳል በለው፣ ንገረው። አሜን። ይለምዳል። አስለምጂው። እስከ ዛሬ ተኛ አይበቃም? እስከ ዛሬ በላ? እስከ ዛሬ ድረስ? እስቲ አሁን ጊዜ ስት ከሱ ጋር ታይም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ምን ብሎታል? ወስዶታል። ወስዶታልና ምን አላለም? አልተገኘም። በኢየሱስም በሰው ስታንዳርድ አትገኘው። በሰው ሌቭል አትገኙ። በሰው ባህል፣ በሰው ስርዓት አትገኙ። ኢየሱስ ጌታ ነው። እልፍ ያለ የተሻገረ ጌታ እንዲህ አይነት ሰዎችን ይፈልጋል። በዚህ ኔሽን መሃል እንዲሆነ የሚቆሙለት አያላን ይፈልጋል። እንዲህ አይነት አያላን ማስነሳት ይፈልጋል። ጳውሎስ ይህንን ዳይሜንሽን አይናችሁ ተከፍቶ እዩ። እዚህ ዓለም ላይ ምንም የሚያስገርም ነገር የለም። አይናችሁ ተከፍቶ ስፒሪት ወር ላይ ብታዩ እዚህ ዓለም ያለው ነገር ሁሉ ይቀልባችኋል፣ ተራ ይሆንባችኋል። ኢየሱስ ጌታ ነው። ተራ ይሆንባችኋል። ወዳጄ ስለ መነጠቅ ሺህ ጊዜ ስላወራ አትነጠቅም። ይገርማል። ስፒሪቹዋል ትራንስፖርቴሽን አለ። በሄኖክ ዘመን እግዚአብሔር ስፒሪቹዋል ትራንስፖርቴሽን አዘጋጅቶ ከእንትን ቦታ ላይ ነጥቆት ወደ እንትን ወስዶ ምናምን ብትል፣ በነ ፊልጶስ ዘመን ላይ ይገርማል። እግዚአብሔር ይሄ ትምህርት አይደለም ይሄ ላይፍ ነው
ይሄ ላይፍ ነው። ሄኖክ እኮ አላስተማረም የስፒሪቹዋል ትራንስፖርቴሽን ብሎ አላስተማረም። ኢየሱስ ጌታ ነው። ኤልያስ አላስተማረም። ኤልያስ ነበር አርሲ ነጠቀ ነበረው በየቦታው አግኝቶት የንጉሱ እንትን ኤልያስ ተገኝቷል ብለህ ንገረው ለንጉሱ አለው። እኔ እጄ ልንገረው እጄ ልነግረው ሲሄድ እግዚአብሔር መንፈስ ነጥቆ የት ቦታ እንደሚወስድ የታቃለኛል። ኢየሱስ ጌታ ነው። የት እንደሚወስድ የታቃለ። ኖ ዌይ እንዲህማ አይሆንም አለ። ኢቭን ሰውየው የቱ ጋር እንደሚነጠቁሉ ያውቃል። አራት ከተማ እስኪያል ከእኔ ተለያለ ማለት ሌሎቹን ሊያውቃሉ። ዛሬ ጌታን ከላይ ላይ ይነጥቀዋል ይሉታል ለኤልዛ። ሰውየው በስፒሪቹዋል ትራንስፖርቴሽን እስኪታወቅ ድረስ ላይፉ እንደዛ ነው። ግን ይገርማቸዋል፣ እነጠቃለሁ እያለ አያስተምርም። ክላስ የለውም። የመነጠቅ ክላስ የለውም። የመነጠቅ ክላስ ትምህርቶች አዘጋጅቶ አያስተምርም። ላይፉ ሃሌሉያ ሃሌሉያ። ያ እነሱ ትራንስፖርቴሽን ባይሰጡ ብሎ እግዚአብሔር በእኔ ትራንስፖርት ይሄዳል። መጽሐፍ ሲናገር አካብም ይላል በሰረገላው ላይ ተቀምጦ ሄደ። ኤልያስም የእግዚአብሔር እጅ መጣበት ከአካብ ሰረገላ ፊት ወገቡን አሸንፍቶ ይሄድ ነበር። በሌላ አባባል ካንተ ቴክኖሎጂ የሰማይ ቴክኖሎጂና ትራንስፖርት እንደሚበልጥ ሰማይ ማሳየት ይፈልጋል። ሰማይ መግለጥ ይፈልጋል። ያንተ ምንም አይደለም፣ የኔ እጅ ሲመጣ እንዴት እንደሆነ ታያለ ብሎ ማለት። አረ በኢየሱስም ይሄ ይሆንባቸዋል። በላችሁ ላይ ይጀምራል። በላችሁ ላይ ይጀምራል። ሰው ማግዝ ከሆነ ሰማይ ራሱ ብቻውን ይቆማል ከአንተ ጋር። Who cares? ሰማይ ከአንተ ጋር ይቆማል። ማንም ባይቆም ከአንቺ ጋር ይቆማል። አለው ከአንተ ጋር ይላል። አብሮሽ ይዋጋል፣ አብሮሽ ይቆማል በእያንዳንዱ ነገርሽ ላይ። ኢየሱስ ጌታ ነው። አብሮ ይቆማል። ሰው አይደለም የሚቆመው፣ ሰማይ ነው የሚቆመው። አንተ እኮ ከሰው ፊት ሞገስ ለማግኘት ነው የምትጣጣረው ወዳጄ። እውነተኛ ፌቨር ከሰማይ ነው። እውነተኛ ፌቨር ከእግዚአብሔር ዘንድ ነው። እግዚአብሔር ነው ፌቨር የሚሰጥ፣ እግዚአብሔር ነው የሚደግፍ። የሰው ድጋፍ ለማግኘት አትሯሯጡ። ተው፣ ኢየሱስ ጌታ ነው። ከእርሱ ጋር የጠበቀ ፌሎሺፕ ሃሌሉያ። ኋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ተጠማች። እህልና ውሃ በሌለበት ደረቅ ምድረ በዳ እህል ፈለግኩ አይልም፣ ውሃ ፈለግኩ አይልም። ምድረ በዳ ነኝ መፈለገው ግን ውሃ አይደለም፣ መፈለገው አንተን ነው። የእኔ ጥማት ፕሮብሌሜን ያለብኝን ክፍተት ለመሙላት አይደለም። የእኔ ጥማት አንተነ፣ የእኔ ረሃብ አንተነ። የማይመች ነው ሲቹዌሽኑ፣ የማይመች ነው ሁኔታው፣ የማይመች ነው። እኔ ግን እሱ ላይ አይደለም የኔ አይን፣ የኔ አይን በአንተ ላይ ነው። የምፈልግ አንተን ነው። የምጠማ አንተን ነው። ራቤ አንተነ፣ ጥማቴ አንተነ። ከአንተ ጋር መጣበቅ ነው የምፈልገው። ሌላው ይቅርብኝ። ይህ ነው ዳይሜንሽኑ አለ። የእምነት ዳይሜንሽን እምነት ወገኖች ከለመድነው የተሻገረ ነው። ኢንቲሜሲ ነው። ለሚፈልጉት ሁሉ ዋጋን የሚሰጥ አለ። ኢየሱስ ጌታ ነው። ዋጋን የሚሰጥ አለ። መጽሐፍ ሲናገር ያዕቆብን በከንቱ ፈልገኝ አላልኩትም ይላል። በከንቱ ፈልገኝ አላልኩትም። ኢየሱስ ጌታ ነው። በከንቱ ፈልገኝ አላልኩትም። ላይገለጥልህ ፈልገኝ አይልም። ላይገለጥልሽ ፈልግኝ አይልሽም። በፍጹም ልባቸው ቢፈልጉኝ ያገኙኛል አለ። ኢየሱስ ጌታ ነው። ኤርምያስ ምዕራፍ 29 ላይ በፍጹም ልባቸው ቢፈልጉኝ ያገኙኛል፣ ያገኙኛል። ወዳጅ 10 ቀን ቢፈልጉኝ አይልም። 20 ቀን ቢፈልጉኝ አይልም። 30 ቀን ቢፈልጉኝ አይልም። 1 ዓመት ቢፈልጉኝ አይልም። በፍጹም ልባቸው ቢፈልጉኝ ያገኙኛል። ኢየሱስ ጌታ ነው። የሶስት ቀን ጾም ጸሎት ቀጥረ በዛ ቀን ካልመጣ ሁለተኛ ጊዜ እግዚአብሔር አይመጣም ብለ ተዋለ። ወዳጄ እስኪ መጣ ጠብቀው፣ እስኪ መጣ ድረስ
ሲመጣ ታሪክህን በሙሉ ይገለባብጠዋል። አካሄድህን ይገለባብጠዋል። ልብህን ይቀይረዋል። ታሪክን ይለውጠዋል። ኢየሱስ ጌታ ነው። ከሰውም ከእግዚአብሔር ጋርም ታግላልና ስም ተቀይሯል። ያዕቆብ ተብላ አትቀጥልም ከዚህ በኋላ እስራኤል። የእስራኤል ነገድ የሚባል ስም የሚጀምረው ከዛ በኋላ ነው። ከዛ በኋላ ነው የብዙዎች አባት የመሆን ታሪክ የሚጀምረው። የቱ ጋር ሲባል ታግላ ያሸነፍክበት ቦታ። መጽሐፍ ሲናገር አልቅሶ ለመነ ይላል፣ ካልባረከኝ አልለቅም። ሰውየው የእህል ጥያቄ የከብቶች ጥያቄ እንዳልነበረው የምታዩት፣ ሁለት ክፍል ሰራዊት ነው ያለው። ልጆች ብዙ ነው ያሉት፣ 12 ልጆች አሉት። የሰውየው ጥያቄ የንብረት ጥያቄ አይደለም፣ የከብቶች ጥያቄ አይደለም። ጌታ ሆይ ስፒሪት ወርልድ ላይ የሰጠኝ ስም፣ መንፈስ ዓለም ላይ የምታወቅበት ያ መታወቂያ፣ ያ አጀንዳ በእኔ ዘመን ልሰራ ያሰብከው፣ ከዚህ በኋላ ራሴ መኖር አልፈልግም፣ ያንተን ሀሳብ ነው ገለጬ ማለት አልፈልግም። ስለዚህ እሱም ስምህን እቀይረዋለሁ አለ። ኢየሱስ ጌታ ነው። ስማችሁ ይቀየራል። እስከ ዛሬ የመጣችሁበት ታሪክ፣ ስያሜያችሁ፣ አካሄዳችሁ ይቀየራል። አካሄድሽ ይቀየራል። እይታሽ ይቀየራል። ኢየሱስ ጌታ ነው። ይቀየራል። ሪዋርድ የሚያደርጋል። የጭኑን ሹሉዳ ነካው ይላል መጽሐፍ ሲናገር። እያነከሰ መሄድ ጀምር። እስከ ዛሬ አንተ ስትሬንግዝ ነበር ሲያስኬድ የነበረ፣ አሁን በአንተ ስትሬንግዝ አትሄድም፣ በአንተ ብቃት አትሄድም። እስከ ዛሬ እችላለሁ ያልክበት የራስን ትጥልና ኖ ያለሱ አይሆንልኝም፣ ያለሱ አይሆንልኝም፣ የሚሆንልኝ ከእሱ ጋር ስሆን ነው። ሃሌሉያ። ከእሱ ጋር ስሆኑ ነው። ሰውየው ኢየሱስ በደማስቆ መንገድ ተገለጠለት። ደማስቆ መንገድ ላይ ፊት ለፊት አየው። ከፀሐይ ይልቅ የሚያበራውን ኢየሱስ አይኑ ታወረ። መጽሐፍ ሲናገር ወደ ከተማ እየመሩት ይዘውት ገቡ። ሰውየው ኢየሱስን አየው ብሎ አላቆመም። ኖ አለ፣ ይህን ኢየሱስን ናፍቆኛል። ሶስት ቀን ሙሉ አልበላም ይላል። አልበላም አልጠጣም። ድራይ ፋስቲንግ። ኢየሱስን አግኝቶት ደማስቆ መንገድ ላይ ድራይ ፋስቲንግ፣ አልበላም አልጠጣም። ሐዋርያት ሥራ ምዕራፍ 9 ላይ ይህን ኢየሱስንማ ደግሜ ላየው ይገባል ብሎ እኮ ነው። ኢየሱስም በህልሙ መጣ። ኢን ኤ ድሪም ጳውሎስ አለ፣ አንድ ሰው አለ ይመጣል፣ እጁን ይጭንባል፣ ከዛ አይን ይከፈታል። አይን ምን ይላል? ከዛ አናንያ ጋር ሄዶ ለአናንያም በሴም ታይም ደግሞ ሄዶ ያ ስፒሪቹዋል ቴሌኮሙኒኬሽን ይሄ ነው። ስልክ በሌለበት፣ ኢሜይል በሌለበት፣ ምንም በሌለበት ለጳውሎስ ነግሮት ለአናንያም ሄዶ ደሴም አሳይቸዋለሁ። መተ እጅን ስትጭንበት ምን ብሏል? አይቷል። አሳይቸዋለሁ። ሄደ እጅን ምን በልበት ጫነበት። አናንያ ተነስቶ ሄደ። መጽሐፍ ሲናገር እጁን ጫነበት፣ አይኑ ተከፈተ። ሰውየው አይበቃኝም አለ፣ በዚህ አይበቃኝም አለ። እኛ ይመስለን ከዚህ ኢሚዲየትሊ ወደ አገልግሎት የገባን ይመስለን። መጽሐፍ ሲናገር ገላትያ ምዕራፍ 1 ላይ ኢሚዲየትሊ ሰውየው ወደ አረብ ምድረ በዳ ሄደ ይላል። ሶስት ዓመት ሙሉ የት ሄደ ሲባል አረብ ምድረ በዳ። ይህን ኢየሱስንማ በእነኛ ዓመታት ውስጥ ላይ በደንብ ልገናኘው ይገባል፣ በደንብ ልገናኘው ይገባል። በእነኛ ሶስት ዓመቶች ውስጥ ነው እንዲህ አይነቱ ሰው እስከ ሶስተኛ ሰማይ ድረስ ምን አለ ተነጠቀ። ሰው ሊሰማ ማይችለው ምን አለ ሰማ። ሰው የማያየውን አየ። ሰው የማያየውን አየ። ሃሌሉያ። የጌታ መገለጥና ራእይ አይበቃኝም ወዳጄ፣ የደማስቆ አይበቃኝም ብሎ ሶስት ቀን ድራይ ፋስቲንግ ላይ ሲመጣ አይበቃኝም ብሎ አረብ ምድር ሶስት ዓመት ምድረ በዳ በዛ ውስጥ ላይ እስከ ሶስተኛ ሰማይ ድረስ ተነጥቆ ምስቲል ፊልጵዩስ ምዕራፍ 3 ቁጥር 12 ላይ ሲናገር ገና እንዲያስኩት አልቆጥርም
አንድ ነገር አደርጋለሁ የኋላዬን እየረሳሁ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እሰረጋለሁ። በክርስቶስ ያለውን ከፍ ከፍ ያለኝ መጥራት ዋጋ አገኝ ዘንድ ምልክትን እፈጥናለሁ። የኋላዬን እየረሳሁ የትላንት ልምምዴን እየረሳሁ ወዳጅ ኢየሱስ ተገልጦልሃል አይቶሃል ፊት ለፊት አላየውም አይደል? ጳውሎስ ግን አይቶታል። አልበቃውም አልበቃውም። ባየው ቁጥር ይርባል ባየው ቁጥር ይርባል ይርብሻል ሞር። ሰው ኢየሱስ ቀን ድራይ ፋስቲንግ ላይ ኢየሱስ ራሱ መጥቶ ነግሮት አይቶት በህልሙም አልበቃውም። አንዳንድ ሰው በህልሙ አንዴ ካየ በቃ እኔ እኮ ጌታን አይቼዋለሁ ይገርማል። በቪዥን ብሪም አይቼዋለሁ ጌታን የዛሬ 1977 ወዳጅ የ77 ታወራለህ እንዳይሆን ኢየሱስ ጌታ ነው ኢየሱስ ጌታ ነው። ሰው አይደለም በህልም ተነጥቆ እየሄደ ነው ያለው። ተነጥቆ ሰውየው ተነጥቆ እስከ ሶስተኛ ሰማይ ድረስ ሰው የሰማውን ሰው ሊሰማው ማይችለውን ሰምቶ አይበቃኝም አለ። ስቲል እንዲያስኩት አልቆጥርም እንዲያስኩት አልቆጥርም። ስቲል ይርበኛል ስቲል ይጠማኛል። ለእኔ አለ ረብ የነበረውን ነገር ሁሉ እንደ ጉድፍ ቆጥሬዋለሁ አለ። 3:8 ላይ ረብ የነበረውን ጥቅም የነበረውን ነገር ሁሉ እንደ ጉድፍ ቆጥሬዋለሁ። ለምን ስትለው ክርስቶስን አገኝ ዘንድ ስቲል የሚጠይቀው ጥያቄ ያነገ ነው። እርሱን አገኝ ዘንድ በእርሱ እገኝ ዘንድ ሃሌሉያ። ያ ነው ረሃቤ ያ ነው ጥማቴ ወዳጄ። ሁለት ሰው ስለተፈወሰለ የመጨረሻ አይደለም ያገልግሎት። ፓስተር መባል የመጨረሻ አይደለም ያገልግሎት። ነብይ መባል የመጨረሻ አይደለም ያገልግሎት። አይደለም እንዳታልል አይደለም አይደለም። ሪል ላይፍ በእርሱ አጀንዳና በእርሱ ህብረት ኢንቲሜሲ ፌሎሺፕ ውስጥ ተገኝቶ ማለፍ ነው። እሱ የሚያስበውን ኖረ ማለፍ ነው። ያ ነው ትልቁ ክብር። ኢየሱስ ጌታ ነው። እርሳው የሰውን ጭብጨባ። ሰው የሚሰጥሽን አድናቆታ ይወርሽ ያዘናጋሻል። ዋው አንቺ እኮ በጣም ይገርም አንቺ ተለየሽ ዋው ክንፍ ያለሽ ምናምን ሲል ታዩና ዝም ብለሽ ገስግሽ። አሜን። ሰውም ሲያናንቅህ ጣለውና ወደፊት ገስግስ። አንድ ነገር አለ ከፊት የማየው አላማ ያየሁት አለ እርሱን ለመገናኘት። ሃሌሉያ እርሱን ለመገናኘት። ወገኖቼ ውስጥ ግን ረሃብ ይፈጠር። ረሃብ ከተፈጠረ ሁሌ እያደግ ትሄዳል። ሁሌ በህይወት ላይ አዳዲስ ቻፕተሮች እየተከፈቱ ይሄዳል። ያ ገብተ አትጨርሰውም። ነክተ አትጨርሰውም። አውቀ አትጨርሰውም። አትጨርሰውም። ኔቨር ኢማጂን ኢት። አትጨርሰውም። ገና ምኑንም አልነካው። ኢየሱስ ጌታ ነው። ከንግግር በላይ ነው። የጠለቀ ነው። የጸሎት መሰዊያ ዛሬ ታደሳል። የጸሎት መሰዊያ ዛሬ ታደሳል። የጸሎት መሰዊያ ይታደሳል። ኦ መንፈስ ዓለም ላይ ይታደሳል። ኦ ጉልበት ይታደሳል። ኃይልሽ ይታደሳል። መገለጥ ይታደሳል። እይታ ይታደሳል። ኢንቲሜሲ ይታደሳል። የሳክሪፊሻል ላይፍ ይታደሳል። ወዳጄ ትላንት የነበረ ያ ጥማት፣ ትላንት የነበረሽ ያ ራብሽ፣ ከጊዜ በኋላ ያጣሽው ያ ራብ፣ ከጊዜ በኋላ ሉዝ ያረከው ያ ራብ ዛሬ በሰባት እጥፍ ተመልሶልሃል። ያ ራብ ተመልሶልሃል። ያ ጥማት ተመልሶልሃል። ጸልይ የማትጠግብበት
ፈልገው የማትጠግብበት ቃሉን አንብበ የማትጠግብበት እርሱን አይተ የማትጠግብበት ያ ረሃብ ማካቶ ፓላያ ከዚህ በኋላ ምክንያት የምትሰጪ አትሆኝም እኔት ምክንያት የምትሰጥ አትሆንም እኔ ወንድም እንዴ ስለሆነብኝ እንዴ ስለሆነብኝ አትልም ይሄ ወዳጄ ምክንያት የምትሰጥበት ጉዳይ አይደለም ሰማይ ስትሄድ ምን ትመልሳለህ ቢዚ ነበርኩ ልትል ነው ወይ ሰማይ ስትሄድ ምን ትመልሻለሽ ሰማይ ስትሄጂ ወዳጄ ዳንኤል በመንግስቱ ላይ ባለ ስልጣን የነበረ ሰው በቀን ውስጥ ላይ ያለማቋረጥ 3 ጊዜ ይጸልይ ነበር 3 ጊዜ ካምላኩ ግበቀር ሌላ ነገር አልተገኘበትም ይላል ወዳጄ ማይ ግሬዲያ ሴካላባያ ለርሱ ጊዜ ከሌለ ለማን ነው ጊዜ የሚኖር ለርሱ ጊዜ ከሌለሽ ለማን ነው ጊዜ የሚኖርሽ ለማን ነው ጊዜ የሚኖር አንዳንድ ጊዜ ብዙ ሚስጥር ሊገለጥልህ ብዙ ነገር ሊሰጥ ይፈልግና እግዚአብሔር አትችልም ይላል ለከ ጳውሎስ እንዳለ ስለ ክርስቶስ ምን ነግራችሁ በጣም ብዙ ነገር አለ አለ ግን በቃል እንተረጉመው ጭንቅ ነው አለ ለምን ሲባል ጆሮአችሁ ፈዘዋል አለ ግን ጌታ ኢየሱስ መፍቴውን ነገረን ነገር ግን መንፈስ ቅዱስ በመጣ ጊዜ አሁን ያልቻልከው የሚያስችላል አለ መንፈስ ቅዱስ በመጣ ጊዜ ለአንድ ሰዓት መጸለይ አቃታቸው ሰዎች ኃይለኛ ጸላይ ሆነው ተገኙ አንድ ሰዓት አብረው ከኢየሱስ ጋር መጸለይ አቃታቸው ለዛውም ወሳኝ ታይም ላይ እንቅልፍ በእንቅልፍ ሆነው አንድ ሰዓት መጸለይ አቃታቸው መንፈስ ሲመጣ ግን ማጋዱና ላይፋቸው ራሱ ጸሎት ሆነ ላይፋቸው ባይዘዌ ሰው ለመፈወስ ሲሄድ አይደለም በጥላ የፈወሰው ለመጸለይ ሲሄድ ነው የመፈወስ አባዜ የለበትም እሱ የጸሎት አባዜ ነው ያለበት ለጸሎት ሲሄድ ይላል ሃሌሉያ እሱ ጸሎት ላይ ቢዚ ነው ሰዎቹ ናቸው ፈውስ ላይ ቢዚ ሆኑት ጥላው ላይ አመተው ያስቀምጣል እሱ ጸሎት ነው የሚሄደው